ከዛ በኋላው ጊዜው ያው የደርግ ጊዜ ስለነበረ ስራም ብዙ ስለሌለ በቀጥታ ቲቲአይ የሚባል እንትን ነበር ወደ ቲቸር ትሬኒንግ አዋሳ ተመድቤ መሀል ግንፍሌ የምትባል ትምህርት ቤት ተመደብኩ እዛ ቤት ይሰጣል ሙሉ ተባለ ሞላ ሆይ ዝም አሉ አድፍጠው በመጨረሻ በላይ ላይ በኋላ ሲሄድ በማግስቱ ሐሳቡን ቀይሮ ሂድ አይቻልም ቻንስን አልተጠቀምክም ብሎ አለኝ እጅግ ያንዘንኩት 36 አመት ባገለገልኩት በትምህርት ቢሮ እንዴት እንደዚህ ያለ ግፍ ይሰራል እኛ ሳናቅ ምን ሳናቅ ቤት ምትክ እንኳን ቦታ ቤት ሳይሰጠኝ ነው መንገድ ላይ ውደቅ የተባልኩት ቤቶች ጋር በመጻጻፍ ከፍተኛ እርዳታ አድርገውልኛል አሁንም ያንን አሁን አልፏል አትገዛም ነው እድሉን አልተጠቀምክበትም ነው እያሉኝ ያሉት ከጨረሱ በኋላ አሁን ምንድን ነው የሚያደረጉት መሰለ ስላየው ነው ፖሊስ ይዘው ነው የሚመጡት ፖሊስ በቃ እየደበደበ ውጣ ሙሉ በሙሉ በቃ እኔ አንድ አምስት ሳንቲም አቋር ይቻላቅም በቃ ጤና ይስጥልን እንዴት ነው ትካ እግዚአብሔር ይመስገን ሰላም ነ ደህና ነኝ እንዴት ናችሁ እኛም ደናነን እንኳን ወደ ህይወት ገጽ ስቲዲዮ በሰላም መጡ አሚን እዚህ የመጡት እንግዲህ ቅሬታ አለኝ ለ ስድስት ዓመት ያክል ሀገሬን አገልግዬ ሜዳ ላይ ለውድቅ ነው ብለው ያሰሙት ቅሬታ አለኝ ለኢትዮጵያ ህዝብ ማሰማው ስሞት አለኝ ብለው እዚህ ድረስ መጠዋል እና እስኪ ከራሶትን አስተዋውቀውኝ ከመጀመሪያ ጀምራ ያለውን ነገር ያስረዱኝ እኔ እንግዲህ ያው መምር ንጉሴ ሀይሌ ይባላለውኝ ተወልጅ ያደግኩት አራት ኪሎ ነው የተማርኩትም ከአንደኛ እስከ ስምንተኛ ዳግማይ ሚሊክ ከዘጠነኛ እስከ አስራ ሁለተኛ ቀበና ኮከበ ጽሃ ትምህርት ቤት ነው ከዛ በኋላው ጊዜው ያው የደርግ ጊዜ ስለነበረ ስራም ብዙ ስለሌለ በቀጥታ ቲቲአይ የሚባልም እንትን ነበር ወደ ቲቸር ትሬኒንግ አዋሳ ተመድቤ አዋሳ አንድ አመት በመንበርነት ሰልጥኜ ሲዳማ ክልል ውስጥ ገባው እዛ እያስተማርኩ እያለሁኝ እያለው እያስተማርኩ እያለሁኝ ያው ትዳር መሰረትኩ ትዳር መስርቼ ትምህርቴንም ሳላቋርት ከዲፕሎማዬን በፊት ትምህርት ሚኒስቴር ዲስታንስ ኤዱኬሽን የሚሉት ነበረ በዛ ተምሬ ረዥም ጊዜ ቆየ ግን በስድስት ዓመት ውስጥ ጨረስኩኝ ከዛ በኋላ እንደገና ተወዳደር ደግሞ የእንግሊዝኛ ቋንቋ መምር ነኝ ዲላ ዩኒቨርሲቲ በእንግሊዝኛ ቋንቋ የመጀመሪያ ዲግሪን እዛ በሰመር ወደ አራት ሰመር ተከታትዬ የመጀመሪያ ዲግሪን ከዛ አገኘሁኝ ከዛ እዛ ሲዳማ ውስጥ ወደ 25 ዓመት ልጆችን ወልጄ ምን ብዬ እንትናልኩኝ በአጋጣሚ ያው የተወለድኩበት አካባቢ ስሞላ እዚህ ዝውውር አግኝቼ አዲስ አበባ መጣው ለጊዜ ቦታ ስለሌለ መሀል ግንፍል የምትባል ትምህርት ቤት ተመደብኩ እዛ ቤት ይሰጣል ሙሉ ተባለ ሞላሁኝ ገላን ኮንደሚኒየም ባለ አንድ መኝታ አገኘሁኝ አግኝቼ እዛ ስገባ ያቃቂ ቃሊቲ ክፍለ ከተማ ደግሞ አዲስ ሃይስኩል እዛው ገላን ሃይ ስኩል የሚባል ስለተከፈተ እዛው ገላን ሃይ ስኩል በመምህርነት እዛ ተመድቤ ሰባት ዓመት ሰርቼ ነው ጡረታ የወጣሁት ማለት ነው እና አሁን ሰባት ዓመት እዛ ቤት ውስጥ ከኖርኩኝ ወዳ ቤቱን ግዛ አሉኝ ቤቱን ግዛ ሲሉኝ እኔ አሁን የልጆች አባት ነኝ ጡረታ ወጥቻለሁ ጡረታ ባልወጣ ኖሮ እንኳን እንደምንም እንትንላለሁ አሁን የለኝምና ለማንኛውም ተበድሬም ብገዛም ጊዜ ስጡኝ ስል ዝም አሉ አድፍጠው አድፍጠው በመጨረሻ በላይ ላይ እዚህ ላይ ታውታላችሁ ፌር ያልሆነ ነው ይሄ ራሱ ምደባው የመጀመሪያው ነው ቤቱን ያገኘው ሰውዬ ተስፋዬ ግሩሙ የሚባለው ስሙ ተጽፏል እኔ ግን ቤት ውስጥ እያለው ስም ያልተጻፈ ይሄ ራሱ ግልፀኝነት ይሄን የሰሩት ያው ሶስቱም ናቸው የአዲስ አባ ትምህርት ቢሮ የአዲስ አበባ መምራ ማህበር የአዲስ አበባ ቤቶች ኮፕሬሽን በጣም ያዘንኩት ግን በአዲስ አበባ ትምህርት ቢሮ ነው ምክንያቱም እኔ መመር ነኝ 36ስታ ቤቴ ነው ያ ቤቴ ኮ ነው በ ሊረዱን ሲገባ መጀመሪያ ትዋዋላ አላ አለኝ ዋናው ሀላፊው በኋላ ሲሄድ በማግስቱ ሀሳቡን ቀይሮ ሂድ አይቻልም ቻንስን አልተጠቀምክም ብሎ አለኝ ይሄኛው ደግሞ በክራይ እየተዋዋልኩበት አሁን ቤት የምኖርበት በክራይ እየተዋዋልኩበት ማስረጃዬ ነው ይሄ ራሱ በህጋዊ መንገድነ ስማችን ወጥቶ ጋዜጣ ላይ ስሜን ላሳያችው ቆይ ስሜ ላሳያችሁ ይሄው ስሜ ንጉሴ ሀይሌ አዲስ ጋዜጣ ላይ ስሜ በህጋዊ መንገድ ማግኘቴን የሚያሳይ ነው ይሄ ሁሉ ተጽሶ ቤቱን ካልገዛ ገንዘብ ከሌለህ ጎዳና ተዳዳሪ ሁን ተብዬ ይሄው በላይ ላይ መድበው ነው ያሉት ኢትዮጵያውያን ወገኖቼ ሁላችሁም ከዚህ በፊትም አስተላልፍ ያለው አይታችሁታል ይሄ ሁሉ ማስረጃ እያለኝ ነው ከቤቱ ጣ ያሉኝ ስለዚህ ያንዘንኩት ጋንዘምኩት 36 ዓመት ባገለገልኩት በትምህርት ቢሮ ከዛ ደግሞ ምን አደረጉን አቃቂ ቃልቲ ላይ ይሰበሰቡና ብር መግዛት ያልቻሉትን ፋይላችንን ካቃቂ ካልቲ ውጪ ልክ አቃቂ ቃልቲ እንደማንኖር አድርገው ፋይላችንን በሙሉ እኛ ሳንጠየቅ ወደ ካሳንቺስ ዋናው መስሪያ ቤት ወስደውታል አሁን እኛ እዚህ ህጋዊ ነዋሪንን አቃቂ ቃልቲ ላይ ግን ፋይላችን ያለ የት ነው ካሳንቺስ ነው ይሄ ሁሉ እንዴት እንደዚህ ያለ ግፍ ይሰራል እኛ ሳናቅ ምን ሳናቅ በእርግጥ እግዚአብሔር ይመስከን መንግስት የሰጠን መረጃ አለ እንጂ እነሱማ የአቃቂ ቃልቲ ነዋሪዎች አይደላችሁም ብለው ነው አሁን ማንም ኢትዮጵያዊ ሄዶ አሁን የኔም ፋይል አቃቂ ቃልቲ ቢጠይቅ የለም ፋይሉን ቀጥታ የት ነው የወሰዱት ካሳንቺስ ዋን ነው መስለ ቤት በቃ ወስዶ ጓሽ አርገውታል ደብቀውታል እና ወንድሞቼ ክፍለ ሀገር ሲዳማ በተለይ የሲዳማ ክልል ነዋሪዎች እውነቴን ነው በአዋዳ በመሲንቾ በኤርጋለም ሃይስኩል በአቦስቶ ሃይስኩል በፌሮ በጋኔ ያላችሁ የምታቁኝ በሙሉ በተለይ ሲዳማ ልጆች በክልሉ ያላችሁ ታቆኛላችሁ ፕሊስ ከጎኔ ቁሙ ሼር አርጉኝ ሀያ አምስት ዓመት ያገለገልኩት ሲዳማ ውስጥ ነው ለሲዳማ ህዝብ ነው እና አደራችሁን አደራችሁኝ ምትክ እንኳን ቦታ ቤት ሳይሰጠኝ ነው መንገድ ላይ ውደቅ የተባልኩት እና ይሄ ተገበ አይደለም በእግዚአብሔርም በኩል የሚያስጠይቅ ነው እና ወንድሞቼ ኢትዮጵያውያን በሀገር ውስጥም በውጭም አሁንም ደቡላችሁ ከአሜሪካም ከሳውዲ አረቢያም ደውላችሁ ያበረታታችሁኝ አሉኝ ኑሩልኝ ክፏኝካችሁ እና ከጎኔ ሁኑሉኝ አደራችሁን ስልክ ቁጥሬ 0ዘጠኝ 00 13ት ሰላሳ አንድ አርባ ሶስት ነው በገንዘብም ሆነ በተለያየ ነገር ልትረዱኝ የምትፈልጉ በአውሮፓም በተለያየ ቦታ የምትኖሩ ኢትዮጵያን ወገኖቼ አካውንት ነንበሬ አስር ሺ ዘጠና ሁለት ዘጠና ስድስት ሰባ ስልሳ ነው አሁንም ደግሜ እናገራለሁኝ አካውንት ነንበሬ አስር ሺ ዘጠና ሁለት ዘጠና ስድስት ሰባ ስልሳ ሁለት ነው ከጉድ አውጡኝ ወንድሞቼ ኢትዮጵያውያን ወገኖቼ ክራይ እንኳን ልከራይ ብል እንኳን አቅም የሌለኝ ነኝ ኑሩልኝ ክፏይን ካችሁ ተባበሩኝ አደራለሁ እጅግ ያዘንኩት ግን በሰራውበት መስሪያ ቤት እኔን ሜዳ ላይ ሊጥሉኝ ለፈለጉት ብቻ ነው ያዘንኩት በተለይ ትምህርት ቢሮ እና መምራን ማህበሩ የአዲስ አበባና የቤቶች እና ኢትዮጵያውያን ፍረዱ እዩት በመጨረሻም ማስተላለፍ የምንፈልገው ይሄን ጉዳቴን አይተው ሰምተው ኢትዮጵያዊነት ወገኔ ነው ወገናችን ነው ብለው የህይወት ፕሮግራም እዚህ ድረስ ጠርተውኝ ይህን ፕሮግራም ስለሰሩልኝ እጅግ በጣም አመሰግናለሁ ለሌሎችም ሚዲያ ምሳሌ የሚሆኑ ናቸውና ይኑሩልን ይክበሩልን እጅግ በጣም አመሰግናለሁ የህይወት ፕሮግራም እንግዲህ ጋሽ ቅሪታ አለኝ ለ36 ዓመት አገልግዬ ሜዳ ላይ ለወድቅ ነው ብለው ያሰሙን ቅሪታ ሰምተናል እና ይህንን ቅሪታ ለሚመለከቱ አካል አላቀረቡም ይዘው አልሄዱም በጣም ጥሩ አመሰግናለሁ በመጀመሪያ ችግሩ እንደተሰማኝ ወደ እንባ ጠባቂ ተቋም ነው ሄድኩት እንባ ጠባቂ ተቋም ፒያሳ የሚገኘው ነው እዛ ሄድኩኝ በእውነቱ በስነ ተቀብለውኝ በተለይም ዋናው ኮሚሽነሩ ዶክተር እንዳለን እጅግ በጣም ላመሰግን ወዳለው ሁሉን ነገር ከቤቶች ጋር የተጻጻፉት ኢትዮጵያዊነቴንና አስተማሪነቴን አይተው ከቤቶች ጋር በመጻጻፍ ከፍተኛ እርዳታ አድርገውልኛል አሁንም የራሳችንን ውሳኔ ጠብቅ ውሳኔያችን እንወስናለን ብለውና ለእንባ ተቋም እውነትም እንባ እውነቴን ነው እጅግ በጣም አመሰግናቸዋለሁ እውነተኛ ኢትዮጵያውያን ያሉበት ነውና እግዚአብሔር ይስጥልን አመሰግናለሁ እንግዲህ ቤቱ የተሰጣችሁ ከዚህ በፊት በከራይ ተከራይታችሁ እንድትኖሩ ነው አሁን ለምን ግዙ ተባለ በምን ምክንያት ነው እዛ የተባለው ያውቃሉ እኛ ቤቱ የተሰጠን በኢህአዴግ በነ አቶ መለስ ወይም በነ አቶ ማርያም ጊዜ ነው በክራይን ነው የተሰጠን በኋላ ግን ወደ ራሳቸው አዙሩ ግዙ ተባለ የሚችል ይገዝቷል ባልናሚስት ሚስት ደሞስተኛ ሁለት ደሞስት ያላቸው ገዝቷል እኔ ደግሞ ግዙ ቤቱን የተባልኩት እኔ ጥሮታ ከወጡ በኋላ ነው ቢያንስ ቢያንስ ስራ ላይ ቢሆን እንኳን ደሞዜም ከፍተኛ ነው ተበዳደር የምከፍልን ነበር ነገር ግን ጥሮታ ላይ ሆኜ ግዛ ሲሉኝ ለጊዜው ብር የለኝም ጊዜ ስጡኝ የሚያበድረኝ ካለ ፈልጋለሁ አልኳቸው ይህንን ነገር ሳይጠሩኝ ሳይጠይቁኝ ደብዳቤ ሳይጽፉልኝ ምን ሳይሉ በቀጥታ ያደረጉት ምንድን ነው ሰው መመደብ ብቻ ነው ያው መስሪያ ቤቱ ነው ሶስቱም በቅንብር ነው እዚህ ላይ ያሳያል ይሄኛው ትምህርት ቢሮ ነው ይሄኛው የአዲስ አበባ መምራን ማህበር ነው ይሄኛው ደግሞ ቤቶች ኮርፖሬሽን በቅንጅት ነው ሶስቱ ናቸው ይህንን ያደረጉት ሳልጠየቅ ጠየቅ ምን ሳልት አዳምጡ እንግዲህ ይሄ ሁሉ ነው እንደምለው እግዚአብሔር ይጠይቃቸዋል እነሱ እኔ ባልጠይቃቸውም የኢትዮጵያ ህዝብ ይጠይቃቸዋል እኔ ቶልጅ ያደኩት ሁነቴ ነው ኪሎ ላይ ጭቃ ቤት ውስጥ ነው ጭቃ ያቦካ ነው እንዲያደግ ነው እንጂ ፎቅ ላይ ፈልጌ አይደለም በአጋጣሚ እንትን ተብሎ ነው የተሰጠኝ እና ያደኩትን ቤት አረሳ ነገር ግን ህጋይ በመሆነ መንገድ እንጂ እነዚህም ሶስቱም ናቸው አሁን ፋይላችንን ካቃቂ ቃልቲ አውጥተው ወደ ካሳንቺስ ዋና መስሪያ ቤት ሰደውታል አሁን እኛ ፋይል ቢታይ የለም የኛ ነገር ግን ያቃቂ መኖሪያ የዲጂታሉ የምኑ የመምራኑ መታወቂያ ምኑ ውሉ ሁሉ ያቃቂ እና እኛ ልክ እዛ እንዳልኖን ለማድረግ ሁሉ ተሞክሯል እና የኢትዮጵያ ህዝቦይ ፍረድ ይሄንን አይተ ፍረድ እውነት አትሞትም እና አደራም ምለው ውጭ ያላችሁም ሁሉም ያላችሁት እኔን ከመንገድ ዳር ወድቆ ከመውደቅ አድኑኝ ነው አመሰግናለሁ የህይወት ፕሮግራምንም እጅግ በጣም እጅግ በጣም አመሰግናለሁ ይኑሩልኝ ገደብ የለም አሁን ገና ነው ልጁ ደውሎልኛል የደረሰው ልግባ ብሎ ነገር ግን እስካሁን ያው በዩቲዩብም በተለያየ እንትን ስለ እንባጣባቅም እንትን ስላለ ዝም ብለዋል አውቆ ግን ኦሬዲ ወስነዋል በቃ አሁን እሱ እኔ አሁን ለግዛብል ቢያንስ እስከ ሁለት 200 ሺ ምናምን 250 ሺ ድረስ ሊደርስ ይችላል ግን ያንን አሁን አልፏል አትገዛም ነው እኮ እድሉን አልተጠቀምክበትም ነው እያሉኝ ያሉት ነው እና ዞሮ ዞሮ ግን ያው ኢትዮጵያን ወንድሞቼ በምትችሉት ነገር አሁን ምንድነው እነሱ የሚያደርጉት ፖሊስ አምጥተው በፖሊስ በፎርስ ነው ብዙ ጊዜ እንደዛ ነው የሚያደርጉት ለማስወጣት የሚሞክሩት ማለት ነው ስለዚህ በወጣ እንኳን እውነቴን ነው ምለ መከራያ ብርም የለኝ ስለዚህ ሁላችሁም ኢትዮጵያን ወንድሞቼ ቅድም በነገርኳችሁ አካውንት ነበር የምትችሉትን ሁሉ ተባበሩኝ በአውሮፓም በኤዥያም በአሜሪካንም በአፍሪካም በአዲስ አበባም በመላ ኢትዮጵያ ክልሎች ያላችሁ ሁሉ ከጎን ቁሙልኝ እጅግ በጣም አመሰግናለን የህይወት ፕሮግራምን ታንኪ ዩ ማች ማለት እንግዲህ ይህ ቤት ከዚህ በፊት ሲሰጣችሁ የመንግስት ሰራተኛ ሆናችሁ ለ36 ዓመት ስላገለገላችሁ ቴንኪ እንደማለትም እንዲሁም ደግሞ ቤት ተከራይታችሁ መክፈል ስለማትችሉ በራይ በቀናሽ ክራይ እንድትኖሩበት ነው የተሰጠ ይቀል ገደብም የለውም ዚህ እስከዚህ ዓመት ድረስ እንግዲህ የዛሬ ሰባት ዓመት ለሰጡት አገልግሎት ለኢትዮጵያ ትምህርት ቢሮም ለአዲስ አበባ ትምህርት ቢሮም እንዲሁም ደግሞ ለክልልም ከተሞች ላደረጉት አገልግሎት ለ ስድስት ዓመት ስላገለገሉ እዛ ይገባውቷል ተብሎ ያለጣ የመኖሪያ ቤት ተሰጦታል በክፍያ ሳይሆን በክራይ ነው እንጂ በግዣ አደለም የቀን ገደብም የለው ከዚህ ደስ ተከራይታችኋል የሚል አሁን ምን ተገኝቶ ነው ይሸጣል ወይም ግዙት የተባለው ስለዚህ መረጃ አለ ምናልባት እኔ ምንም መረጃ የለኝም ቀጥታ ብቻ ወደ ራሳቸው አዙሩ ነው ያሉት ወደ ራሳቸው አዙሩ ሲሉ እኔ የአራት ልጆች አባት ነኝ እንደገና ደግሞ ግዙ የተባለው እኔ ጥሮታ ከወጣሁ በአመቱ ነው ደግሞ ቀንሷል ስራ ላይ በሆን ኖሮ እንደምንም እሺ ይሁን ደግሞ ፐርሰንት ቀንሶ ግዛ ማለት ራሱ በጣም ከባድ ነው ውሉ ደግሞ ከመንግስት ጋር ከበፊት ከነበረው መንግስት ጋር በክራይ ነው እንትን ምንም ባልታወቀ መንገድ ነው በቃ ይህንን አዙሩ ያሉት እንደዛም ቢሆን ጊዜ ስጡኝ አልኳቸው ሊሰጡኝ አልቻሉ ስለዚህ ምንድን ነው ይሄ የታሰበው ማለት ነው እኔን ብቻ ከዛ ቦታ ለማስለቀቅ ብቻ ነው በቃ ሌላ ነገር አይደለም አዎ እሷ ግን ያው አንዳንድ ነገር ትሯሯጣለች ጉልት ላይ የተለያየ ነገር ትሰራለች ጎበዝ ነች በዚህ እሷም ትሰራለች በጡረታው ነው በቃ ለእሱ እኔ ከዛች ከማገኛት ብር ላይ ለእነሱ ልካሉ መቀብል እርስ በሶሻል ሚዲያ መነጋገሪያ ከሆኑ ከወር በላይ ሁኖታል እና ከዛ በኋላ መጦ የጠየቁት አካል ወይም ደግሞ እንደዚህ ውጣም ያሉት አለም ደግሞ ሊረዳት የሞከረ ሰው አለ ከቤት ውጣ ውጣም ብሎ የመጣ ሰው ወይም ደግሞ ሊረዳት ደግሞ ይመጣ ሊያግዞት የመጣ ሰው አለ እስካሁን የለም ለምን መሰለሽ እኔ ወደ ሰብዊ መብት ወደ ተለያየ ቦታ እየሄድኩ ያለው ስለሆነ እስካሁን የለም ግን እነሱ ያው በደብዳቤያቸው ኦሬዲ ሰው እንደመደቡ ነው አይተች ደብዳቤው ላይ የሚለው እና አይታወቅም እነዛም ደግሞ አሁን ቤት የደረሳቸው ገና እየሞሉ ናቸው አሉ ኢንፎርሜሽን ከጨረሱ በኋላ አሁን ምንድን ነው የሚያደረጉት መሰለ ስላየው ነው እኔ ፖሊስ ይዘው ነው የሚመጡት ፖሊስ በቃ እየደበደበ ውጣ ነው ግን ወርሃዊ ክፍያ የቤት ክራዮትን እንዲ ይከፍሉ ነበር ሙሉ በሙሉ በቃ እኔ አንድ አምስት ሳንቲም አቋር ይጫላቅም በቃ የቤት ክራይማ ባልከፍል ኖሮ አንደኛው ምክንያት ያደረጉ ነበር ይጽፉ ነበር ገብቶሻል ምክንያት ስለሌላቸው አሁን ምንድነው ቤቱን አልገዛም ብሏል በቃ ብለው ያሉት እንጂ የቤት ባልከፍል በአንድ ቁጥር ነበር እንትን የሚሉት በስተ መጨረሻ እንግዲህ ለሚመለከቱ ኢትዮጵያውያን ከሀገር ውስጥም ሀገር ውጭም ማስተላለፍ የሚፈልጉት መልእክት ካለ እንዲሁም ደግሞ ማመስገን የሚፈልጉት አካል ካለ ደድል ስጦትና አመሰግናለሁ እኔ በመጀመሪያ ማመስገን የምፈልገው የህይወት ገጽ ፕሮግራም እዚህ ድረስ ጠርታችሁኝ ይህን ፕሮግራም በማዘጋጃችሁ መጀመሪያ ከኢትዮጵያውያን ጋር ያገናኛችሁኝ እናንተ ስለሆናችሁ ለእናንተ ነው ለሁሉም ለስታፉም ለሁሉም በቃ ከፍተኛ መስጋና አለኝ ነው ሌላው ኢትዮጵያውያን ወንድሞቼ በሀሳብም እየደወላችሁም ከአውሮፓም ከአረብ ሀገርም ከተለያየ ቦታ በሀሳብ የደገፋችሁን ሁሉ እጅግ በጣም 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 አመሰግናለሁ አሁን እንደሰማሁት ኢንፎርሜሽን ፎርማት እያስሞላቸው ነው ከዚህ በኋላ እንግዲህ ይመጡና ፖሊሲ ይዘው ውጣ ነው የሚሉኝ አይምሹር አልጠራጠርም ውሳኔ ካልተገኘ በስተቀር ስለዚህ አደራ ምላችሁ ያው አስተማሪ ነኝ የብር ነገር ታቁታላችሁ ሚስቴ ሰራተኛ አደለችም ልጆች አሉ እና የምትችሉትን ሁሉ የምትችሉትን ሁሉ እንድትረዱኝ ነው ቅድም ነግር ያለው አካውንት ነንበሬ መድገምም ካስፈለገ ስልክ ቁጥሬ 0 ነው አካውንት ነንበሬ ደግሞ 10 9 ሰባ 6 ሁለት ነው እጅግ በጣም ኢትዮጵያ ወገኖቼንም የዚህም ፕሮግራም ያሳተፉትን እጅግ በጣም አመሰግናለሁ እድሜን ጤና ሁላችሁንም አገራችንንም ሰላም ያርጋት አሜን እኔም በጣም አመሰግናለሁ እንግዲህ እግዚአብሔር ርቶት በደስታ ደግሞ ለማመስገን እንደምንገናኝ ያለጠራጠረም አመሰግናለሁ በጣም አመሰግናለሁ